Assalamualaikum warahmatullahi wabarakatuh. እንዴት ናችሁ ጓደኞቼ? ደህና ናችሁ? እንዴት ከርማችኋል? ወላ አልহামዱሊላህ ነኝ በጣም ደህና ነኝ። እኔ ደህና እንደሆንኩትም እናንተ ደህና እንድትሆኑ የዘውትር ምኞቴ ነው። ኢንሻአላህ ዛሬ ማሳያችሁ ድሪያና ብትን ጨርቆች ነው። ድሪያዎቹ የምታዩት ከ35 ሪያል ጀምሮ እስከ 70 ሪያል ይሆናሉ። እና በፎቶ ደግሞ በቪዲዮ መጨረሻ ላይ አስቀምጬላችኋለሁ እያንዳንዱን ፎቶ። እና እንደምትወዱ ተስፋ አረጋለሁ። ጨርቆቹ ደግሞ ሜትር ከ3 ሪያል ጀምሮ 5 ብር፣ 10 ብር፣ 15 ብር እያለ እንደ ጨርቁ ኳሊቲ ብሩ ይጨምራል ማለት ነው። እና እንደምትወዱ ተስፋ አረጋለሁ። እና ይሄ የሚገኘው በመካ ውስጥ ነው። ሱገል በደው በታች የሚገኝ ነው ይሄ ሱቅ። እና ብዙ ሱቆች አሉ። ለጊዜው ተከፍቶ ያገኘው ሱቅ ይሄ ነው። እና እንደምትወዱት ተስፋ አረጋለሁ። እና ማለት ወደ ሪያድ፣ ደማም፣ ጄዛን፣ ጣይፍ፣ መዲና መላክ እንትን ተጀምሯል ማለት በአማና በአውቶቡሶች የሚሄደው ማለት በጭነት መኪናዎች በአማና የሚሄደው ተጀምሯል። ልልክለት የሚፈልግ በዋትሳፕ ቁጥሬ እዚህ ላይ ጽፈዋለሁ፣ ሊያገኘኝ ይችላል። እና ማንኛውም ቦታ እልካለሁ። ወደ አውሮፓም አሜሪካም ከፈለጋችሁ እልካለሁ። እና ሄዶ መግዛት የፈለገ ያው ቦታውን ነግሬያችኋለሁ። አይ ላኪልን ግዥልን የምትሉ ከሆነ በዋትሳፕ በውስጥ አናግሩኝ። እና እንደምትወዱት ተስፋ አረጋለሁ። በሌላ ጊዜ ሌላ ነገር ይዤ እስከመጣ እንሻ አላህ ደህና ሁኑ። አመሰግናለሁ።